የኢንፎርሜሽን መረብ ደህንነት አስተዳደር ተለዋዋጭ የሆኑ የሳይበር ጥቃቶችን በብቃት በመመከት የሀገርን ጥቅም ማስከበር የሚያስችል የተሟላ አቅም መፍጠሩን የፌዴራል ተቋማት ሱፐርቪዥን ቡድን ገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2016 በጀት ዓመት የመንግስት የስድስት ወራት የስራ አፈጻጸም በተገመገመበት ወቅት የፌዴራል ተቋማት የሱፐርቪዥን ቡድን ተቋቁሞ ትኩረት በተሰጣቸው ዘርፎች ላይ የመስክ ምልከታ እንዲያደርግ አቅጣጫ ማስቀመጣቸው ይታወሳል። በፕላንና ልማት ሚኒስቴር አስተባባሪነት የሚመራው የፌዴራል ተቋማት ሱፐርቪዥን ቡድን በኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤት ተገኝቶ የመስክ ምልከታ አድርጓል። የአስተዳደሩ የስራ ኃላፊዎች በመሰረተ ልማት፣ በተቋማት ደረጃጀት፣ ተተኪ የሰው ኃይልን በማፍራትና ሌሎች ተቋሙ እያከናወናቸው የሚገኙ ተግባራትን ለሱፐርቪዥን ቡድኑ ገለጻ አድርገዋል። የሱፐርቪዥን ቡድኑ አስተባባሪ ዘሪሁን ከበደ በዚህ ወቅት ኢትዮጵያ የሳይበር ጥቃትን መከላከል የሚያስችል ሁሉን አቀፍ አቅም እየገነባች መሆኑን በመስክ ምልከታው እንደተረዱ ገልጸዋል። በተለይም ተለዋዋጭ የሆነውን የሳይበር ጥቃት መመከት የሚያስችሉ ዘመኑ የደረሰባቸውን መሰረተ ልማቶች በመዘርጋትና በሰው ኃይል ዘርፍ የተሰሩ ተግባራት የሚበረታቱ መሆኑን አንስተዋል። በተመሳሳይ በስታርታፕ እንዲሁም የሳይበርና ቴክኖሎጂ ችሎታ ያላቸው ታዳጊዎች ላይ እየተሰራ ያለው ተግባር ለቀጣይ ሀገራዊ ግብ መሳካት መሰረት የሚጥል መሆኑንም ተናግረዋል። አስተዳደሩ በቀጣይም ያሉትን ጥንካሬዎች ለማስቀጠል ክፍተቶችን እያረመ ሀገራዊ ተልእኮውን በአግባቡ እንዲወጣ አሳስበዋል። ኢንፍራስትራክቸሮችን የመገንባት የተለዩ አገር ውስጥ ታይተው በማይታወቁ ለመጀመሪያ ጊዜ ኢምፕሊመንት የተደረጉ ቴክኖሎጂዎችን ኢምፕሊመንት ከማድረግ አንጻር አገርን ደግሞ በዋነኝነት ደግሞ እንደ ስራ የያዘው ከተለያዩ ከፎሪንም ከውጭም ከውስጥም ከሚመጡ የሳይበር ጥቃቶች የመመከትም አስፈላጊ ሆኖ ሲገኝም አጸፋዊ ምላሽ ከመስጠት አንጻር ብዙ ይበል የሚያስብል ስራዎች እየሰራ ያለ ተቋም ነው። ኦፍኮርስ እንደ ሁሉም ተቋም ቻሌንጆች ይታያሉ፣ ግን በጣም አጥጋቢና ደስ የሚል ውጤት ያየን ሱፐርቪዥን ነው ማለት ነው። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድ በበኩላቸው የሳይበር ጥቃት ሳይፈጸም የመከላከልና ጥቃት ሲያጋጥም ፈጣን ምላሽ መስጠት የሚያስችል አቅም መገንባቱን ገልጸዋል። የቁልፍ ተቋማትን ደህንነት ማስጠበቅ፣ ቴክኖሎጂዎችን በአገር ውስጥ የማልማት፣ የስጋት ዳሰሳ መስራትና ሌሎች የሳይበር ደህንነትን ማስጠበቅ የሚያስችሉ ስራዎች ትኩረት እንደተሰጣቸውም አስረድተዋል። እንደ ዋና ዳይሬክተሯ ገለጻ ብሔራዊ ጥቅምን ለማስጠበቅ ቁልፍ በሆኑ ተቋማት ላይ 24 ሰዓት የሳይበር ደህንነትን የማስጠበቅ ተልዕኮ እየተወጣን ነው ብለዋል። ብሔራዊ ጥቅም ከማስከበር አንጻር የቁልፍ ተቋማትን የናሽናል ሴኩሪቲ ማስጠበቅ የብሔራዊ የሳይበር የኮምፒውተር ኢመርጀንሲ ሪስፖንስ ማዕከል አለን 24/7 የሚሰራ እንግዲህ ቁጭ ብሎ እየጠበቀ ያለበት ሁኔታ ነው ያለው። በዚህ ሂደት ውስጥ አዳዲስ ቴክኖሎጂዎችን የመታጠቅ አለርት እና ትሬቶች ሲኖሩ እነሱን የመከላከልና የዝግጁነት ስራ የምንሰራበት ክፍል ነው። የክሪቲካል ተቋማትን በዚህ አግባብ እየጠበቅን ያለንበት ሁኔታ ነው ያለው ማለት ነው። ዋና ዳይሬክተሩ አክለውም የሳይበር ጥቃትን የመከላከል ስራ የሁሉንም ተቋማት ጥረትና የህብረተሰቡን የሳይበር ግንዛቤ ማሳደግ የሚፈልግ በመሆኑ ባለድርሻ አካላት አብረው ሊሰሩ እንደሚገባ ጠቁመዋል። የፌዴራል ተቋማት የሱፐርቪዥን ቡድን በተመረጡና ትኩረት በተሰጣቸው ዘርፎች የሚያደርገው የመስክ ምልከታ እስከ ሚያዝያ 24 ቀን 2016 ዓ.ም የሚቀጥል ይሆናል።